አጀንዳ ምንድን ነው? የእግዚአብሔር አጀንዳ ምንድን ነው? የእግዚአብሔር ፈቃድ ብለን አስተውለን በመንፈስ አስተውለን ቀናቶቹን ወደ እግዚአብሔር አጀንዳ መልሰን መግዛት መልሰን ማምጣት ይገባናል። ለማድረግ ደግሞ የእግዚአብሔርን ፈቃድ የእግዚአብሔርን አጀንዳ በዘመን ውስጥ መረዳት እንዳለብን መጽሐፍ ቅዱስም ይነግረናል። አንደኛ ዜና ምዕራፍ 12 ቁጥር 32ም ሲናገር እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የኢሳኮር ልጆች 200 ነበሩ ይላል። ዘመኑን የሚያውቁ ወገኖቼ ይሄ ነው። ዘመንን ማወቅ ማለት በዘመን ውስጥ ያለውን የእግዚአብሔርን ፈቃድ የእግዚአብሔር አጀንዳ በእኛ የህይወት ዘመን በአገልግሎታችን የህይወት ዘመን አሁን ባለንበት ወቅት የዘመን ውስጥ ያለውን የእግዚአብሔርን አጀንዳ ማወቅ ምንድን ነው? የእግዚአብሔር አጀንዳ ከሶስት እስከ 10 ሰዓት ሙሉ ቀን በመልእክትና በጥሞና ጊዜ ይጀምራል። ከጳጉሜ 3 እስከ 5 ከምሽቱ 11 ሰዓት 45 እስከ 2 ሰዓት ይቀጥላል። ጳጉሜ 5 ምሽት በጉጉት የምንጠብቀው የ2015 ትንቢታዊ ቃል ይታወጃል።